በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በጌታ ጸጋና ምሕረት ከኛ ጋራ ጌታችን እምራይታችን የኢየሱስ ክርስቶስን ቅዱስ ወንጌል በመካፈል እግዚአብሔርን የምታመልኩ በእያላችሁበት ጸጋና ሰላም በጌታችን በእምራይታችን በኢየሱስ ክርስቶስ ከእናንተ ጋራ ይሁን ይያልኩ ለጌታ ጸጋና ምሕረት መጠን ከትናንትናው የቀጠለውን የወንጌል ክፍል እናያለን። እንግዲህ በአንቀጸ ብፁዓን ትምህርታችን ምዕራፍ 6 ከቁጥር 5 ጀምሮ እስከ ቁጥር 15 ተጽፎ በመናገኘው የወንጌል ክፍል ነው የተማርን ያለነው። ስለ ጸሎት ጌታ ያስተማረውን ማዕከል አድርገን በተለይ ቁጥር 12 ላይ የበደሉንን ይቅር እንደምንል አቤቱ ይቅር በለን እንድንል ጌታ ያስተማረውን መነሻ አድርገን እንግዲህ ክርስቲያን ያመነ የዳነ በእግዚአብሔር ምሕረት በክርስቶስ የሆነለት እግዚአብሔርን ይቅርታ መጠየቅ አለበት፣ ንስሐ መግባት አለበት። ሁልጊዜም ቢሆን ቶሎ የሚከበውን ኃጢአት በንስሐ ከራሱ እያንከባለለ የእምነታችን ፈጻሚና ራስ የሆነውን የተመለከተ መኖር እንዳለበት የሚያስገነዝቡ የመጽሐፍ ቅዱስ ምክሮችን ነው የተመለከትን ያለ ነው። እንደ ጌታ ምሕረት ይህንን ክፍል እንጠቀልላለን። እንግዲህ ክርስቲያን ንስሐ መግባት አለበት ወይ? የዳነ ምሕረት መጠየቅ አለበት ወይ? በስጋ የሚሰራ ኃጢአት መንፈሳዊ ማንነታችን ላይ ተጽዕኖ ይኖረዋል ወይ? ይሄ አካል እንደ ነፍሳችን እንደ መንፈሳችን ቤዛነት አግኝቷል ወይ? ይሄንን እንድናስተውል ነው እንግዲህ እስካሁን በተከታታይ ቀናት ቁጥር 12 ላይ ባለው መነሻ ጊዜ ይወሰድ ነው። ሌላኛው እና የመልእክቱ ማጠቃለያ አድርገን ዛሬ የምንመለከተው የእግዚአብሔርን ደስታ እግዚአብሔርን ባህሪ ማዕከል ባደረገው ሁኔታ በይቅርታ ለሌላው በመራራት ምሕረት በማድረግ መቆም ጸሎት እንዲሰምር ምክንያት ከሚሆኑ ምክንያቶች አንዱ ነው። እንግዲህ ጌታችን ኢየሱስ ክርስቶስ ነው ይሄንን ያለው። እኛ የበደሉንን ይቅር እንደምንል እኔ ይቅር ብያለሁና ይቅር በለኝ፣ እኔም እኮ ይቅርታ አድራጊ ሆኛለሁ፣ ይቅር ባይ ነኝ የሚል ግልጽ የሆነ መልእክት ያለው ትምህርት ነው ጌታ ያስተማረውና ከዚህ የተነሳ እያንዳንዱ ምእመን ወይም አማኝ የይቅርታ ልብ ኖሮት የበደለውን ሰው ያሳዘነውን ሰው በደል በመተው ወይም ደግሞ ለዚያ ሰው ይቅርታ በማድረግ እንደው መተው ማለት እንዲሁ አለመበቀል ብቻም ሳይሆን እንደ በደሉ መጠን አለመመለስ ብቻም ሳይሆን ከዛ ጋራ የሚኖረውን ግንኙነት ጤናማ በማድረግ ጭምር የጌታ ባህሪ በሕይወታችን የጌታ የሕይወት መልክ በሕይወታችን እንዲታይ በዚህ እውነትና ሕይወታችንን እየመራን ከእግዚአብሔር ጋር ባለ ግንኙነት እንዲህ አይነት ጸሎት ብንጸልይ እግዚአብሔር በደስታ እንደሚያስተናግደን ነው ጌታ ያስገነዘበን። በትናንትና ዕለት ያነሳኋቸውን ደግሜ በማስታወስ ጥቅሶቹን ማለቴ ነው ይህን መልእክት እንቋጫለን። በመዝሙር 89 ቁጥር 14 ላይ መዝሙረኛው የዙፋንህ መሰረት ጽድቅና ፍርድ ነው በማለት
እግዚአብሔር ጻድቅ አምላክ ነው፣ በጽድቅ ነው ነገሮችን የሚያከናውነው፣ ፍርድም የዙፋኑ መሰረት ነው። እግዚአብሔር እውነተኛ ፍራጅ፣ እግዚአብሔር በጽድቅ የሚፈርድ፣ እግዚአብሔር በእውነት የሚወስን አምላክ ነው። ያ ብቻም ሳይሆን ምሕረትና እውነት በፊቱ ይሄዳሉ ነው ያለው። እና በእግዚአብሔር ፊት የሚቆም በእግዚአብሔር ፊት የሚሄድ በእግዚአብሔር ፊት የሚንቀሳቀስ ምሕረትና እውነት ነው። አለያ ምሕረት እና እውነት ካልሆነ በፊቱ መቆም አይችልም ማለት ነው። ስለዚህ በምሕረት እና በእውነት ደስ የሚሰኝ የዙፋኑ መሰረት ጽድቅና ፍርድ የሆነ አባትና አምላክ አለን። ይሄ ጌታ በሆሴ አማካኝነት ሲናገር ከመስዋዕት ይልቅ ምሕረትን ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁ ሲል እናያለን። ከሌላ መልእክት ጋር ከዚህ በፊት ልክ ይህንን የተንሥኡ ለጸሎት መርሃ ግብር በጀመርንበት የመጀመሪያ ዕለት ለመግቢያ በተማርነው ትምህርት ውስጥ ታስታውሱ እንደው የመጀመሪያውን ክፍል ማየት አሁንም ትችላላችሁ፣ ዩቲዩብ ላይ ስላለ ታስታውሱ እንደው በአንደኛ ሳሙኤል ምዕራፍ 15 ላይ ከተጻፈው በመነሳት ነቢዩ ሳሙኤል ሳኦልን በገሰጸበት በተናገረበት ክፍል ውስጥ እንዳስተዋልነው እግዚአብሔር በሚያውቁት ሰዎች ቃሉን በመስማት በሚታዘዙ ሰዎች የሚሰማውን ወይም ደስ የሚለውን ያህል መስዋዕት በሚያቀርቡ ሰዎች ደስ እንደማይለው ከተናገረበት ክፍል በመነሳት እግዚአብሔርን የምናውቀው ራሱን በገለጠበት መንገድ ነው። ራሱን ከገለጠባቸው መንገዶች አንዱ ደግሞ ቃሉ ነው። የዕብራውያኑ ጸሐፊ በዕብራውያን ምዕራፍ 1 የመጀመሪያው ቁጥር ላይ እግዚአብሔር ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ እኛን ተናገረን ነው የሚለው። እንግዲህ እግዚአብሔርን ሕልውና ከምንገነዘብባቸው ነገሮች አንዱ ፍጥረት ሲሆን፣ ሌላኛው በነቢያት በኩል እግዚአብሔር ያናገረው ትንቢት በሙሴ መጻሕፍትን በኩል የተናገረው ወይም ያስቀመጠው ነገር ነው። ሌላኛው ደግሞ ፍጹም የሆነውና ምሉእ የሆነው መገለጥ በጌታችን በኢየሱስ ክርስቶስ ወደዚህ ዓለም መምጣት የተገለጠው መገለጥ ነው። እንግዲህ ይሄ ጌታ እንድናውቀው ራሱን ገልጧል። በፍጥረት በነቢያት ከነሱ በላቀው በጌታችን በኢየሱስ ክርስቶስ እግዚአብሔር ራሱን ተርኳል። የክብሩ መንጸባረቅ የባህሪው ትክክለኛ ምሳሌ በሆነው በጌታችን በኢየሱስ ክርስቶስ በኩል ራሱን ግልጥ አድርጓል። ይሄ ራሱን ግልጥ ያደረገ እግዚአብሔር ስውር አይደለም፣ ከእያንዳንዳችን የራቀ አይደለም። ልናውቀው ይገባል፣ ልንረዳው ይገባል። ፈቃዱን በቃሉ የተገለጠውን መልኩን ልናይ ልናውቅ ይገባል። እንደምታስታውሱት አማሌቃውያንን ፈጽሞ እንዲያጠፋ የተላከው ሳኦል በግል አስተያየቱ የሰቡ ፍሪዳዎችን በጎችን ለቃቅሞ ሰብስቦ መጣ እንደማረከ ሰው እና እግዚአብሔር ቀጥ ብሎ ወደ ሳሙኤል በመምጣት ሳሙኤልን ተናገረው። ለምንድን ነው ሳኦል የናቀኝ? ካዘዝኩት ትእዛዝ ለምን ፈቀቅ አለ? በዚህ ሕዝብ ላይ መሪ ያደረግኩት እኔ አልነበርኩም ወይ ይህን ሕዝብ እንዲመራ ቀብቼ ያነገስኩት ለምን ናቀኝ ነበር ያለው። እና ነቢዩ ሳሙኤል በፍጥነት ሳኦል ወዳለበት ስፍራ በመምጣት በሳኦል ፊት ሲቆም ሳኦል የሽንገላ በሚመስል ሁኔታ እግዚአብሔር ያለውን አድርግ ያለው አጋግ የሚባለውን የእነሱን መሪ የአማሌቃውያንን ማርክ ያለው ፈጽሜ አጥፍቻቸዋለሁ እያለ ሲናገር፣ ይሄ የምሰማው የበጎች ጩኸት የበሬዎች ግሳት ምንድን ነው አለ። አይ ህዝቡ ለአምላክህ ለእግዚአብሔር መስዋዕት እንዲሆን የመረጠው እንስሳ እንጂ ለእኔ አይደለም አለ። እና ነቢዩ ሳሙኤል ቃሉን በሚሰሙ ሰዎች እግዚአብሔር ደስ የሚለውን ያህል በመስዋዕት ደስ ይለዋልን ነው ያለ። ማዳመጥ ከመስዋዕት ይበልጣል። እልከኝነት እግዚአብሔርን አለመስማት ማለት ነው። አመፀኝነት
በእግዚአብሔር ፈቃድ በእግዚአብሔር ቃል ላይ ጀርባን ማዞር ማለት ነው። ተራፊምንና በአሊምን እንደማምለክ ነው ያለው። ሳኦል በግልጽ ጣዖት ላያመልክ ይችላል በጊዜው። በርግጥ ከዛ በኋላ ሳኦል ግራ ተጋብቷል። አይንዶር ወደምትገኝ ወዳንዲት ጠንቋይ ቤት ሄዷል። ረክሷል፣ ወድቋል፣ ተዋርዷል። ከእግዚአብሔር ከተለየ በኋላ እግዚአብሔር ጸጋ ከርሱ ዘወር ካለ በኋላ የሆነ ሆኖ በተገለጠ ሁኔታ ሰው ጣዖት ባያመልክ እንኳ የገዛ ፈቃዱ ጣዖት ከሆነበት የገዛ እይታው ከእግዚአብሔር ፈቃድ ከፍ ብሎ ከታየ ያለ ጥርጥር ባዕድ አምላክ ነው። ሐዋርያው ቅዱስ ጳውሎስ ምንም እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም ካለ በኋላ የጦር ዕቃችን ሥጋዊ አይደለም፣ ምሽግን ለመስበር ግን ብርቱና ኃይለኛ ነው ካለ በኋላ በእግዚአብሔር እውነት ላይ ከፍ ከፍ ያለውን የሰውን ሐሳብ እናፈርሳለን። አንዳንዴ የሰው ሐሳብ፣ የሰው ፈቃድ፣ የሰው ስሜት፣ የሰው መሻት፣ የሰው ምርጫ፣ የሰው መንገድ የእግዚአብሔር በሆነው ነገር ላይ ከፍ ሊል ሊያገነግን ይችላል፣ ቀና ሊል ይችላል። እግዚአብሔራዊው ነገር ኩስስ ባለባቸው ስፍራ ባጣባቸው ሕይወቶች፣ የሰው ልቦች፣ የሰው ማንነቶች በእውነት ጠላት ነው እንደ ፈቃዱ የሚሟቸው እንደ ፈቃዱ የሚንቀሳቀሰው። ይሄን ማስተዋል ያስፈልጋል። በእግዚአብሔር እውነት ላይ ከፍ ያለ የሰው ሐሳብ ጣዖት ነው። ሰው የግዳው ሊያቤት ስላልሄደ እኔ ጠንቋይ ቤት ሄጄ አላቅም እግዚአብሔር ይመስገን እኮ ባዕድ አምልኬ አላቅም ሊል ይችላል። ግን በቃሉ ያመፀ እንደ ቃሉ እግዚአብሔርን የማይረዳ እንደ ቃሉ እግዚአብሔርን የማያስብ እንደ ቃሉ እግዚአብሔርን የማያመልክ ሰው አውሊያ ቤት ባይሄድ፣ ደብተራ ጋር ባይሄድ፣ ደጋሚ ጋር ባይሄድ፣ በተገለጠ ሁኔታ ግዑዝ ነገር ጣዖት፣ የተለያየ አይነት እጽ፣ የተለያየ አይነት አለት ባያመልክ በልቡ ያለው ለእግዚአብሔር ቃል ያለው አመፅ ራሱን ችሎ በቂ ጣዖት። ተራፊም በአሊም ተብለው የሚጠሩ በክላውዲዮን አካባቢ ይኖሩ የነበሩ ሕዝቦች አማልክት ጣዖታት የማምለክ ያህል እልከኝነት አመፅ ነው። እልከኝነት ተራፊምንና በአሊምን እንደማምለክ ነው። በኦሴ ትንቢት ውስጥ የተስተዋለው ይሄ እውነት ነው። ከመሥዋዕት ይልቅ ምሕረትን እግዚአብሔር ይወዳል። ሺህ መሥዋዕት እያደረገ የተለያየ አይነት ስጦታ እየሰጠ ምሕረት ከሌለው ለጋስ ይልቅ መሐሪ ልቡን ይገዛዋል። እግዚአብሔር ፍቅር እና የምሕረት አምላክ ስለሆነ ሰው ከውስጡ በመነጨ ምሕረትና ይቅርታ የሚያደርገው ነገር ከኪስ ከሚወጣ ከባንክ አካውንት ከሚወጣ ከተጠራቀመ አሴት ከሚወጣ ከየትኛውም ስጦታ በላይ እግዚአብሔርን ደስ ያሰኘዋል። እግዚአብሔር ምን ጎሎት ምን ታደርግለታል? ምንድን ነው የምታደርግለት? እግዚአብሔር ያልሆነ ምን አለ? ገንዘብ፣ ሀብት፣ ንብረት ሕይወት ተሰጥቶ ከሆነ ያንተ የሆነው የእሱ ስለሆነ ምንም ላይሆን ይችላል። ግን ባልተሰጠ ሕይወት ከእጅ ከልብ ሳይሆን ይሄን እግዚአብሔር አይሻው። ስለዚህ ምሕረትን ይወዳል እግዚአብሔር ከመሥዋዕት ይልቅ። ብዙ የምትደክሙ የምስጋና መሥዋዕት የምትሰዉ የምትዘምሩ የምታገለግሉ በእግዚአብሔር ፊት የምትወጡ የምትገቡ ምሕረት የሌላችሁ ሰዎች፣ ይቅርታ የሌላችሁ ሰዎች፣ ቂም ያለባችሁ ሰዎች፣ ጥላቻ ያለባችሁ ሰዎች፣ ተንኮል ያለባችሁ ሰዎች ዘመናችሁ በከንቱ ነው ያለቀው። የሰዋችሁት መሥዋዕት፣ የሰጣችሁት ገንዘብ፣ የጎተታችሁት ነገር ሁሉ ፋይዳ የለው። ይሄ እግዚአብሔርን የመናቅ ያለማወቅ፣ እግዚአብሔርን የጣዖት የባዕድ አማልክት ያህል የመመልከት ወንጀል ስተት ነው። ስለዚህ እግዚአብሔር ከመሥዋዕት ይልቅ ምሕረትን ይወዳል። ስለዚህ የሚወደውን እናድርግ። ለሚወደን ጌታ የሚወደውን ደስ የሚሰኝበትን
ምህረት ይማርከዋል፣ ምህረትን ይወዳል። ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅ ይወዳል። እግዚአብሔርን በትክክለኛ ማንነቱ የተረዳው ሰው፣ ራሱን በገለጠበት ሁኔታ ያወቀው ሰው ሺ መስዋዕት ከሚያደርግ ብዙ የሚቃጠል መስዋዕትና መባ ከሚያደርግ ይልቅ በእውነት እግዚአብሔርን ደስ ያሰኛል። ይህንን ነው የሚለው ቃል። ከዛ ባሻገር ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 9 ቁጥር 13 እና በማቴዎስ 12:7 ላይ ይህንኑ በሆሴ የተጠቀሰ ጥቅስ በአጽንኦት ሲያነሳው እናያለን። በወንጌላዊው ተመዝግቧል። ምህረትን እወዳለሁ መስዋዕትን አይደለም ያለው ምን እንደሆነ ተማሩ ይላል። እናንተ ተማሩ፣ ጥቅስ ብቻ አይደለም ተማሩ፣ ይህንን እወቁ ብቻ አይደለም፣ ይህን ተገንዘቡ ብቻ አይደለም፣ በሕይወታችሁ በማንነታችሁ እስኪ ይሄን ተለማመዱት ማለት ነው። ምን ዋጋ አለው አሁን ዛሬ እየሰማን ያለነው ነገር ወደ ሕይወታችን ገብቶ እኛ እግዚአብሔር በሚፈልገው መጠን ተሸንፈን የምንኖርበትን አቅም ካልሰጠንና እኛ ለዚህ የሚሆን መሰጠት ከሌለን ምንድን ነው የሚያደርገው? አስተውሉ። ምህረትን እወዳለሁ መስዋዕትን አይደለም ያለው ምን እንደሆነ ተማሩ። ተማሩ ማለት በተግባር ይህንን የሕይወት ፍለጋ ተከተሉ ማለት ነው። ጥቅሱን እወቁ ማለት አይደለም። ምን ችግር አለ? በጣም ብዙ ጥቅሳ ጥቅሶች በየባጃጁ፣ በየመኪናው፣ በየግድግዳው፣ በየባነሩ፣ በየቤተ እምነቱ ታፔላ፣ በየትሸርቱ፣ በየሆነ ቅርጻ ቅርጹ በጣም ብዙ ጥቅሶች እናያለን። ጥሩ ነው፣ ምንም ችግር የለውም። ምናልባት ለፍርድ እንዳይሆን ግን መጠንቀቅ ያስፈልጋል። እኔ አይደለሁም የምፈርድባችሁ፣ ዛሬ የምትሰሙት ቃል ነው እንዳለ ጌታ ኢየሱስ። መማር ማለት በትክክለኛው መንገድ ጌታ እንዳለው መሆን ማለት ነው። አሁንም እኮ መረጃ ሰብስበን በመንፈሳዊ ነገር ዙሪያ ሲወራ ለቅሶ ቤትም፣ ሰርግ ቤትም፣ ትምህርት ቤትም፣ ስራ ስፍራ፣ ማህበራዊ ህይወትም፣ ጓደኞችም፣ ቤተሰብም ጋር በሆነ አጋጣሚ መንፈሳዊ ነገር ሲነሳ ቃሉ እንደዚህ እንደሚል እዚህ ላይ እንደዚህ እንደተጻፈ ብለን ጥቅስ እንድንጠቅስ አይደለም። በዛ ደረጃ ቢሆን ፈሪሳውያን እኮ ሸምዳጆች ናቸው። በዛ ሁኔታ ቢሆን እኮ ሸምዳጆች ናቸው። በጣም የሚገርመው ነገር መጽሐፉን ከመጽሐፉ ባለቤት ነጥለው የሚያመልኩ ሰዎች ናቸው። በመጽሐፍት ህይወት ያለ ይመስላችኋል? እነሱን ትመረምራላችሁ፣ ህይወት እንዲሆንላችሁ ወደ እኔ ትመጡ ዘንድ አትወዱም እንዳለ፣ ወደ ጌታ ትምህርት መምጣት ማለት ለጌታ ትምህርት ምላሽ መስጠት፣ ጌታ ኢየሱስ ጌታ ሆኖ እኛ ታዘን መኖር ማለት ነው። ተማሩ። ምህረትን እወዳለሁ መስዋዕትን አይደለም ያለው ምን እንደሆነ ተማሩ። ማቴዎስ 9:13 ማቴዎስ 12:7 ላይ ደግሞ ምህረትን እወዳለሁ መስዋዕትን አይደለም ያለው ምን እንደሆነ ብታውቁስ ይላል። ኃጢአት የሌለባቸውን ባልኮነናችኋቸው ነበር ይላል። እግዚአብሔር የወደቀውን የሚያነሳ የተበላሸውን የሚያስተካክል አምላክ ነው። ይህ ገብቷችሁ ቢሆን ኖሮ በትላንትና ታሪክ ባልኮነናችሁ፣ እግዚአብሔር መሐሪ ሆኖ እንደማራቸው፣ መሐሪ ሆኖ እንደተቀበላቸው፣ መሐሪ ሆኖ እንደተሸከማቸው፣ በደል ኃጢአታቸውን ይቅር እንዳለ ገብቷችሁ ቢሆን፣ እግዚአብሔር የምህረት አምላክ የቸርነት ባለቤት መሆኑ ገብቷችሁ ቢሆን እነዚህን በደል የሌለባቸው በደል ስላልነበረባቸው ሳይሆን በምህረት ንጹህ የሆኑትን ባልኮንናቸው ነበር ይላል። ስለዚህ እግዚአብሔር ምህረትን የሚወድ የምህረት አምላክ ነው። ወገኖቼ እኛም ደግሞ እንድንኖረው የሚፈልገው በዚሁ ክብር ነው። በደንብ አስተውሉ። አሁን ከዚህ በፊት ይህን ትምህርት ስጀምር ታስታውሱ እንደሆነ በተለይ ስለ ጸሎት ጌታ ያስተማረውን አንድ ነገር አስታውሻችሁ ነበር። አንዳንድ ሰዎች እኛም የበደሉንን ይቅር እንደምንል ይቅር በለን የሚለው ቃል ትንሽ ይጸናቸዋል፣ ይከብዳቸዋል። እኔ ይቅር ብያለሁና አንተም ይቅር በል የሚል ግብዝነት ነው በሚል በግል አስተያየታቸው ቃሉን ሲያጣምሙ አዳምጬ አውቃለሁ። እና እናንተ ስትጸልዩ ብለው ጌታ ካለው በተለየ መንገድ የቃኙንና እንደው እኔ ራሴ ሳላስተውል እነሱ ባሉት መንገድ የተወሰነ ጊዜ ይሄን ማለቴንም አስታውሳለሁ።
ገና ገና መንፈሳዊው ነገር ገና በእኛ ህይወት ውስጥ ገና እየተዘራ እኛ መንፈሳዊ ልምምድ ውስጥ በነበርንበት ጊዜ ትልቅ ሰው የምንላቸው ይሄ ግብዝነት ነው፣ እኔ ይቅር ብያለሁና ይቅር በለኝ ማለት ልክ አይደለም፣ የተሳሳተ ነው። ስለዚህ አስተካክሉት። እኛም ይቅር እንል ዘንድ ይቅር በለን። አባሱት፣ ያስተካከሉ መስሏቸው። ጌታን የሚያርም ማንም የለም። ካልገባን ዝም ነው። ቃሉ ከጸነነን ከአቅማችን በላይ ከሆነ በእኛ ማስተዋል በጭራሽ አይመረመርም። ይሄ እኮ አንድ ጥቅስ አይደለም፣ ሙሉ እኮ መጽሐፍ ቅዱስ ነው። እስኪ የመጽሐፍ ቅዱስን ታሪክ ሙሉን እንመልከተው። የሙሉ የመጽሐፍ ቅዱስ ታሪክ ወይም በመጽሐፍ ቅዱስ ውስጥ ያለ መልእክት ማዕከላዊ ነገር ለወደቀው ሰው እግዚአብሔር ያደረገው ምሕረት ነው። እንግዲህ ዘፍጥረት መጀመሪያ ላይ የዓለምን ሁሉ ፍጥረት ታሪክ የመጀመሪያ ምዕራፍ ያሳየናል። የሰው ልጅን ክብር እዛ እናያለን። ምዕራፍ ሁለት ላይ ዘርዘር ያለ የሰው ልጅ በእግዚአብሔር ፊት የነበረውን ስፍራና እንዲኖርበት የተሰጠውን ቦታ እናያለን። ምዕራፍ ሶስት ላይ ሰው ወድ መውደቁ ሰው መሳቱ ነው የምናየው። ዘፍጥረት ላይ ስቶ ያየነው የሰው ልጅ በእግዚአብሔር አስደናቂ ምሕረት በኢየሱስ የማዳን ሥራ የሚገርም ሰገነት ደግሞ እንዳለው ራእይ ላይ እናያለን። በውድቀት የተጀመረው የሰው የሕይወት ምዕራፍ በእግዚአብሔር ምሕረት፣ በእግዚአብሔር ይቅርታ፣ በእግዚአብሔር ማዳን፣ በአስገራሚ በጎነት ከፍ ያለ ስፍራ ማግኘቱን ያሳየናል። በአጠቃላይ የሙሉ መጽሐፍ ቅዱስ ማዕቀፍ ሊሆን የሚችል ጥቅስ ነው ዮሐንስ 3:16 ላይ የምናየው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲወዷል። ይህንን ታላቅ እውነት ስንመለከት እግዚአብሔር ሰዎችን እንዲሁ መውደዱ፣ በምሕረቱ ባለጠጋ የሆነው እግዚአብሔር ሰዎችን መውደዱ ደግሞ እግዚአብሔር ሰዎችን የወደደው ሰው የሚወደድ ነገር ኖሮት ሳይሆን ጠላቶቹ ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል እንዳለ ሮሜ ምዕራፍ 5 ከቁጥር 6 ጀምሮ እንደገና ኤፌሶን ምዕራፍ 2 ቁጥር 4 ላይ በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከልጁ ጋር ሕይወትን ሰጠን፣ አስነሳን፣ በሰማያዊ ስፍራ በክርስቶስ ኢየሱስ አስቀምጠን እንዳለ እግዚአብሔር ሰውን መውደዱ፣ ለሰው ምሕረት ማድረጉ፣ ይቅርታ ማድረጉ፣ ሰውን በክርስቶስ በኩል መቀበሉን ነው የሚያሳየው። ምን ማለት ነው? እኛ በጸሎት ጊዜ እኛ የበደሉንን ይቅር እንደምንል አቤቱ ይቅር በለን ስንል እኔ ይቅር ብያለሁና አንተም ይቅር በለኝ ነው ቋንቋው። ምንም ጥርጥር የለውም። ትላንትም ከትላንት ወዲያ አይተነዋል። ነገር ግን በአጠቃላይ ደህንነታችን እዚህ ቃል ላይ አለም የሚመሰረተው። ማን ነው ይህን ጸሎት የሚጸልየው? አባታችን ሆይ የሚለው ማን ነው? ይህንን የአንቀጸ ብፁዓን ትምህርት ከጀመርንበት ጊዜ አንስቶ ጌታ ኢየሱስ የሰማያዊ አባታችሁ የሰማያዊ አባታችሁ በማለት እየነገረ እያስተማራቸው ያለው ደቀ መዛሙርቱ ነው። በልጅነት መብትና ስልጣን የእግዚአብሔር የሆኑትን ነው እያስተማረ እያዘዘ ያለው። ይህንን የወንጌል አደራ ለምድሪቱ እንዲያደርሱ በልጅነት ስልጣንና መብት በሚያስገርም ጸጋ እንዲወጡ የተመረጡ ደቀ መዛሙርት ናቸው። ማን ነው እግዚአብሔርን አባ ብሎ መጥራት የሚችል? አባታችን ሆይ ማለት የሚችል? በዚህ መንፈስ በዚህ ስልጣን የሚጸልይ ማን ነው? ለተቀበሉ በስሙ ለሚያምኑ ነው የሚለው። ክርስቶስን ያመኑ የተቀበሉ ማለት ነው። ይሄ በዮሐንስ 1:11-12 ላይ እንደተጻፈ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ሥልጣንን ሰጣቸው። ጌታ ደቀ መዛሙርቱን ሰብስቦ በዮሐንስ 6 የመጨረሻው አንቀጽ ላይ እንደምናየው ያስተማራቸው ትምህርት ትንሽ ከበድ ሲላቸው ሊያፈገፍጉ ሲሉ
ብዙዎች ወደ ኋላ መመለሳቸውን አይተው ግራ ሲገባቸው ደቀ መዛሙርቱን እናንተም ልትሄዱ ትወዳላችሁ ብሎ ሲጠይቅ ቅዱስ ጴጥሮስ የመለሰለት መልስ አለ። እዴ ካንተ ወደ ማን እንሄዳለን? አንተ ክርስቶስ ከሰማይ የመጣው የሕያው እግዚአብሔር ልጅ እኮ እንደሆንክ እኛ እናምናለን። ይሄንን በማመን ከጌታ ጋራ ያሉ ይሄንን በማመን ከጌታ ጋራ ለመቀጠል የወሰኑ እግዚአብሔርን አባታችን ብለው እንዲጠሩ ባለመብት የሆኑ ባለስልጣን የሆኑ ልጆች ናቸው። እነዚህ ልጅ የሆኑበት መብት ደግሞ ምንድነው? ራሱ ልጅ የሆነው የእግዚአብሔር ልጅ የሆነው ከባህሪው በባህሪው ልጅ የሆነው ዓለም ሳይፈጠር ተራሮች ሳይወለዱ ከአብ የተወለደው ደግሞም እኛን ስለማዳን ከድንግል ማርያም ተወልዶ ቤተልሔም ዋሻ የተገለጠው የእግዚአብሔር ልጅ የሆነው ኢየሱስ እሱ ነው ምክንያቱ። ስለዚህ ለልጆች ነው ይሄ እየተነገረ ያለ። ምን ማለት ነው? አስቀድሞ ምህረት ተደርጎላቸው በደህንነት እውነት በሕይወት ዋስትና የእግዚአብሔር የሆኑና አባታችን ብለው የመጸለይ መብት ወይም ስልጣን ያላቸው ናቸው። በዕለት ከዕለት ሕይወት ውስጥ ድካም፣ በዕለት ከዕለት ሕይወት ውስጥ መከፋፋት፣ በዕለት ከዕለት ሕይወት ውስጥ ከባልንጀራ ከወዳጅ ከወንድም በዙሪያው ካሉ ሰዎች ከጎረቤቶች በተለያየ ሁኔታ መነካካት ሊሆን ስለሚችል ከዚህ ጋር ተያይዞ መበደል ስላለ እኛ የበደሉንን ይቅር እንደምንል ይቅር በለን በሉ አላቸው እንጂ መጀመሪያውኑ ዝም ብሎ ሜዳ ላይ ያሉ እግዚአብሔርን አባ ብሎ የመጥራት መብት የሌላቸው ያላመኑ ሰዎችን አይደለም ጌታ እያስተማረ ያለ። በመሰረቱ ይሄ እውነት ለሁሉ የሚሆን አይደለም። ማለትም ለሁሉ የሚሆን ማለት ያላመነው ሁሉ የሚጠቀምበት ጸሎት አይደለም። ጌታ ለሁሉ የሚሆን መድኃኒት ነው እንጂ ጸሎቱ ለዳኑ የሚሆን ነው። የጌታን ምህረት ለተቀበሉ የእግዚአብሔር ለሆኑ በልጅነት መብትና ስልጣን በእግዚአብሔር ፊት ላሉ ሰዎች የሚሆን ነው። ለመላው ዓለምስ የሚሆነው ምንድን ነው? የምስራች። እግዚአብሔር እንዲሁ ይወዳችኋል፣ ስለ እናንተ አንድ ልጁን አሳልፎ ሰጥቷል። በጌታ በኢየሱስ ብታምኑ የዘላለም ሕይወት አላችሁ፣ ባታምኑ ይፈረድባችኋል። በስሙ ንስሐና የኃጢአት ስርየት ይሰበካል። ክርስቶስን እመኑ ትድናላችሁ የሚለው መልእክት ነው ለዓለሙ የሚሆን። በመዳን የእግዚአብሔር በመሆን ወደ ቅጥሩ ለተቀላቀሉ የጌታ ለሆኑት ደግሞ ከጌታ ጋር መኖር በእግዚአብሔር ቤት መኖር እንዴት እንደሆነ ደግሞ ይማራሉ። በእግዚአብሔር ቤት መኖር ማለት የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን አካል ብልት የሆኑ ቅዱሳን በእግዚአብሔር ፊት የሚኖሩት ኑሮ ይህንን ማዕከል ያደረገ ነው ማለት ነው። ስለዚህ ሲጀመር እኛ የበደሉንን ይቅር እንደምንል ከሚል ሕይወት የሚጀምር የመሰላቸው ሰዎች አይህማ ግብዝነት ነው፣ እኛ ይቅር ስላልን ይቅር በለ እንዴት ይባላል ይላሉ። ግን የጀመረው ከዚህ አይደለም፣ ጸሎቱ ነው ሕይወታችንን የሚያርም የሚያርቅ እንዲሆን የተነገረን እንጂ እኛ በእግዚአብሔር ፊት ቦታ ያገኘንበት ከእውነት ራሱ ጌታ ኢየሱስ ነው። ራሱ ጌታ ኢየሱስ ነው። እንደውም እግዚአብሔር እኛን የሚምረው እኛ ለሌሎች ባደረግነው ምሕረት መጠን ነው ከሚለው የሚቀድመው እግዚአብሔር ለእኛ ያደረገው ነገር ነው። ራሱን ነው ምሳሌ ያደረገው። ሐዋርያትም እሱን ነው ዋቢ ያደረጉት ለይቅርታና ለምሕረት። ሁለት ጥቅስ ብቻ ላስታውሳችሁ በዚህ ዙሪያ በኤፌሶን ምዕራፍ 4 ቁጥር 32 ላይ እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ ለጋስ ቸር እና የሚራራ ሁኑ። በምን መነሻ በምን አቅም? እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ። እርስ በርሳችሁ ይቅር የምትባባሉበት ምክንያት እግዚአብሔር በክርስቶስ እናንተን ይቅር ስላለ ነው እያለን ያለ። ስለዚህ መነሻችን አሁን ላለንበት ሕይወት መነሻችን የእግዚአብሔር ምሕረት ነው። ምሕረት ከተደረገልን በኋላ ከቅዱሳን ጋር በዙሪያችን ካሉ ሰዎች ጋር ቃሉ ስለሚል ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ስለሚል
ክርስቲያን ሰላማዊ ነው። ለሌላው ምቾት ነው። ለሌላው ምረፍት ነው። እሱ አይተነኩልም። እሱ በሌላው ህይወት ጣልቃ አይገባም። በሌላው ኑሮ ጣልቃ አይገባም። በሌላው ትዳር ጣልቃ አይገባም። የሰው ህይወት አያደበላልቅም፣ አያመሰቃቅልም። ተንኮል፣ ክፋት አይኖረው። እንደሱ ነው የሚጠበቀው። አለመታደል ሆኖ ከዚህ ተፈጥፍጠን ወድቀን እንደሌላው እኛም ሆነን እንደማያምን ጠላት እየተጫወተብን ለሌላው ጨው ለሌላው ብርሃን መሆን ስንችል ለዚህ ተጠርተን ከዚህ አንሰን ነው እንጂ ክብራችን እኮ ይሄ የበደላችኋቸውንም አይደለም የሚለው ስለማይጠበቅ። በጣም የሚገርመው ነገር አባታችን ሆይ በሚለው ጸሎት ውስጥ እንዲህ አይነቱ ደቀ መዝሙር እንዲህ አይነቱ የእግዚአብሔር የሆነ ሰው ይበድላል፣ ይጎዳል፣ ያሳድዳል፣ በሌላው ህይወት እንቅፋት ይሆናል የሚል የሚጠበቅ ነገር ስለሌለ፣ ይሄ ስለማይጠበቅ ጌታ ኢየሱስ ክርስቶስ የበደሏችሁን ነው የሚለው። እኛም የበደሉንን ይቅር እንደምንል በሉ ነው የተባለ። የበደላችኋቸውን እሱ እኮ ሌላ ነው። እሱ ሌላ ትምህርት ነው። እርሱ ሌላ ጥቅስ ነው የሚፈለግለት። በደለኝነት፣ አመፀኝነት፣ ተንኮለኝነት፣ ዘረኝነት፣ ክፋት፣ ይሄ በሌላ ፋይል ነው የሚታየው። ጨርሶ የማይጠበቅ ስለሆነ ከዳነ ከጨለማው ስልጣን ካመለጠ ምሕረት ከተደረገለት የማይጠበቅ ስለሆነ ክርስቲያን ሆኖ ግፈኛ፣ ክርስቲያን ሆኖ ነፍሰ ገዳይ፣ ክርስቲያን ሆኖ ሌባ፣ ክርስቲያን ሆኖ ዳግመኛ ተወልዶ በሌላው ህይወት እንዲህ ባለ ጭክን ባለ ክፋት መንቀሳቀስ እሱ አይጠበቅም፣ በጭራሽ አይጠበቅም። ዳግም ከተወለደው እውቀትን ለማግኘት የሚታደሰውን አዲሱን ሰው ከለበሰ እንደ እግዚአብሔር ምሳሌ የተፈጠረውን ማንነት ገንዘብ ካደረገ አይጠበቅም። እሱን አይደለም እያለ ያለው ጌታ። ደቀ መዛሙርት ናቸው፣ ሊላኩ ነው። ብዙ ነገር ይጠብቃቸዋል። የሚያቆስል፣ የሚጎዳ፣ የሚያሳድድ እንዲህ አይነት ነገር የሚጠብቃቸው ስለሆኑ እንዲህ አይነት ነገር የሚጠብቃቸው እነዚህ ደቀ መዛሙርት ለሚበድሏቸው ሰዎች ምንድነው ማድረግ ያለባቸው? የሚያሳድዷቸው መርቁ እንጂ አትርገሙ። ከዚህ በፊት ተምረናል። የሚወዷችሁን ብትወዱ ምን ትርፍ ታደርጋላችሁ? መልካም ለሚያደርጉላችሁ መልካም ብታደርጉ ምን ትርፍ ታደርጋላችሁ? እናንተ የሰማዩ አባታችሁ ልጆች መሆናችሁ እንዲረጋገጥ የሰማዩ አባታችሁ ልጆችም ትሆኑ ዘንድ የሚያሳድዷችሁ መርቁ፣ መርቁ እንጂ አትርገሙ። የሰማዩ አባታችሁ በኃጥእም በጻድቅም ላይ ዝናምን ያዘንባል፣ ፀሐይን ያወጣል። ስለዚህ መበደል እንጂ መበደል ከዳነ አይጠበቅም። መሰደድ እንጂ ማሳደድ ከዳነ አይጠበቅም። በሌላው ግፍና አመፃ መቁሰል፣ መጎዳት፣ ለሚጎዱ መጸለይ፣ ይቅርታ መለመን የሚያደርጉትን አያውቁምና ይቅር በላቸው እያሉ ማልቀስ፣ መጸለይ በእግዚአብሔር ፊት እንጂ በሌላው የሚለቀስለት በደለኛ፣ በሌላው የሚለቀስለት ምሕረት የሚለመንለት ደካማ እሱ አይጠበቅም። ከዳነ የጌታ ከሆነ አይጠበቅም። ስለዚህ አስቀድመው ለዳኑ በክርስቶስ ኢየሱስ ለተመረጡ መረጥኳችሁ እንጂ አልመረጣችሁኝም ለተባሉ ከእንግዲህ ወዲህ እናንተን ባሮች አልላችሁም ባልንጀሮቼ እንጂ ባሪያ ጌታው የሚያደርገውን ሊያውቅ ስለማይችል እናንተን ወዳጆቼ ባልንጀሮቼ ብያችኋለሁ። በዚህ ማንነት በኩል የሰማይ አባት አላቸው። እነዚህ አባታችሁ አባታችሁ ነው እያለ ያለው ሲያስተምር የሰማዩ አባታችሁ ልጆች ትሆኑ ዘንድ ነው እያለ ያለው። አሁንም ሲጸልዩ አባታችን ሆይ በሉ ነው እያላቸው ያለ። ልጆች ናቸው ማለት ነው። ተመርጠዋል ማለት ነው። ድነዋል ማለት ነው። እግዚአብሔርን አባ ብሎ የመጥራት መብት ስልጣን አግኝተዋል ማለት ነው። እግዚአብሔር አባታቸው ሆኗል ማለት ነው። አባታችን የሚሉ ሰዎች ልጆች ናቸው። ልጆች ከሆኑ ደግሞ ወራሾች ናቸው። በዚህ ክብር ውስጥ የሚኖሩ ናቸው። በዚህ ክብር ውስጥ እንዲኖሩ ተጠርተው የሚጠበቅ ነገር አለ። ከዚህ ህይወት ከሌላው ዓለም የሚደርስባቸው አለ። ጌታ ኢየሱስ እነሱ በዓለም ላይ የሚያደርሱት አይደለም ያለው። በዓለም ውስጥ የሚኖሩ ደቀ መዛሙርቱን በተመለከተ ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አለምንህም ነው ያለው። ይህ ክፉ ዓለም ይጋፋቸዋል። በቀጣዩም
ሐረግ ከክፉ አድነን እንጂ ብለን እንድንጸልይ ነው ያስተማረን። ዓለም ክፋት አለው። ይሄ ዓለም ክፋት አለው። ክፉ የሚነዳው ዓለም ክፋት አለው። ከዛ ስለመጠበቅ ስለመከለል እንድናስብ እንድንጸልይ ነው ያስተማረው እንጂ ስለኛ ክፋትማ አይጠብቀው። ስለኛ አመጻማ አያውቀውም እግዚአብሔር ቃል። የዳነ የተለወጠ ምሕረት ያገኘ ሰው ግፍ፣ አመጻ፣ ተንኮል አይጠበቅበትም። የዋህና ትሁት በሆነው የተጠራ ሰው አይጠበቅበትም። ስለዚህ እንዲህ አይነት ውድቀት አይጠበቅም። ግን በተለያየ ስህተት ውስጥ ሊወድቅ ይችላል። የማይጠበቅም ቢሆን ሰው ስለሆነ ሊዝል ይችላል፣ ሊወድቅ ይችላል። የተለያየ አይነት ድካም ሊገኝበት ይችላል። እንዲህ አይነቱ ሰው እግዚአብሔር በሆነበት መብት በኩል ሲጸልይ እኔም ይቅር እንዳልኩ ይቅር በለኝ ሲል በዛ ጉዳይ ላይ እንጂ እንዳጠቃላይ እግዚአብሔር ለሰው ሁሉ ባደረገው ምሕረት መነሻው፣ ስታንዳርዱ፣ መለኪያው ይሄ አይደለም። እግዚአብሔር በልጁ በኢየሱስ ጠላቶቹ ሳለን ነው የታረቀ። መነሻው እሱ። በዚህ እርቅ ውስጥ ሆነን የምንኖር ሰዎች በዕለት ከዕለት ሕይወታችን ምሕረት እያደረግን ይቅርታ እያደረግን ይቅርታ እንድንጠይቀው ጌታ እያስተማረን እንደሱ ነው መስተዋል ያለበት። ስለዚህ መለኪያችን፣ ቱምቢያችን፣ መስፈራያችን፣ መስፈርታችን ኤፌሶን 4 ቁጥር 32 ላይ እንደተጻፈ ጌታ ነው። እግዚአብሔር በክርስቶስ ይቅር እንዳላችሁ ይቅር ተባባል አስቀድሞ አድርጎልናል። ከዚህ ነው የምንነሳው። ወደ ቆላሲስ ሰዎች አሁንም ቅዱስ ጳውሎስ በጻፈው መልእክት ምዕራፍ 3 ቁጥር 13 ላይ ደግሞ እርስ በርሳችሁ ትዕግስትን አድርጉ ታጋሾቹን። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። ይቅርታ ተደርጎልን ነው የምናደርገው፣ ደግሞ ይቅርታ አድርገን ነው ይቅርታ አድርግልን የምንለው። ከላይ ወደ ታች ነው። ደግሞ ይቅርታ ካደረግን በኋላ ወደ ላይ ይቅርታ አድርግልን እንላለን። መነሻው ግን ራሱ ጌታ ነው። ስለዚህ በደንብ መስተዋል ያለበት ግብዝነት አይደለም፣ የጌታን ትምህርት በዛ ሁኔታ ያላስተያየት ዋጥ የማድረግ እምነት ነው። እኔ የበደልኩትን ይቅር ብያለሁ አባ ይቅር በለኝ ማለት አባታችን ሆይ ምሕረት አድርግልን አድርግልኝ ማለት እኔ ባደረግኩት መጠን አድርግልኝ የሚል ግብግብ ሳይሆን እግዚአብሔር አስቀድሞ ባደረገልን ምሕረት የእሱ ሆነናልና ደግሞ በዚያው ነጸብራቅ ምሕረት እያደረግን በዕለት ከዕለት ድካማችን ይቅርታ እንጠይቀዋለን። ይሄ ካለመግባባት ጋር፣ ከጸብ ጋር፣ በልዩ ልዩ ሁኔታ ከመናቆር ጋር፣ ፍቅርን ከሚነሳ የትኛውም አይነት ማኅበራዊ ሕይወት ጋር፣ በክርስቲያናዊ ሕይወት ውስጥ ካለ ልዩ ልዩ አይነት መስተጋብር ጋር የተገናኘ እና ሰው ከሰው ጋር ላይግባባ ይችላል፣ ላይስማማ ይችላል፣ ሊበደል ይችላል። መበደል ነው ማይጠበቅበት። ይሄን የሚጸልይ ሰው የሚበደል ሰው ለሚበድለው ለሚጎዳው ምሕረት እየለመነ ድንጋይ ይዘው ሊቀጠቅጡት በፊት ለፊቱ ላሰፈሰፉት እስጢፋኖስ ልክ እንደ ጌታው የሚያደርጉትን አያውቁም ብሎ እንደ ጸለየ ለክፎች ምሕረት እየለመነ ደግሞ ከእግዚአብሔር በሚፈልገው ይቅርታ አባ አንተ በምሕረት በይቅርታ ጠርተህናል፣ ልጆችም አድርገህናል። እኔ ልጅህ ነኝ። ስለዚህ ምሕረት አድርግልኝ፣ ባጠፋው ጥፋት ይቅርታ አድርግልኝ፣ እኔም ይቅርታ አድርጌያለሁ ማለት ቢችል ጌታ እንደተናገረው ትክክለኛውን የክርስትና ሕይወት ይኖራል ማለት ነው። ለዛሬው ያዕቆብ 2:13 ላይ ያለውን ቃል የዛሬው መልእክት እንደው መቋጫ ባደረገው ደስ ይለኛል። እንደው ከዚህ ጋር በተያያዥነት በተለይ በሉቃስ 18 ከቁጥር 15 ጀምሮ እስከ 17 ያለው ቃል በልቤ አለና ዛሬ ይህንን ሐረግ ወይም ቁጥር 12 ላይ ያለ ቃል እቋጨዋለሁ ብዬ ነበር። ከይቅርታ ጋር አንድ ቀን የነገውን ዕለት ተጨማሪ አድርገን ብናየው ደስ ይለኛል። በዚህ ዙሪያ የቀረኝን ነገር ባጠቃልል
ስለዚህ አንድ ተጨማሪ መርሐ ግብር ይኖረናል ማለት ነው በዚህ ርዕስ ውስጥ። ያዕቆብ 2 ቁጥር 12 ላይ እንደዚህ የሚል ቃል እናነባለን። ምህረት ለማያደርግ ምህረት የሌለበት ፍርድ ይሆናል። ምህረት በፍርድ ላይ ይመካል ይላል። ምህረት ለማያደርግ ምህረት የሌለበት ፍርድ ይሆናል። ምህረት በፍርድ ላይ ይመካል። ምህረት የሚያደርግ ሰው ይቅርታ የሚያደርግ ሰው በሌላ ቋንቋ እግዚአብሔር እንደሚምረው እርግጠኛ በመሆን እኔ ይቅርታ አድርጌያለሁ፣ እኔ ምህረት አድርጌያለሁ፣ እኔ ትቻለሁ ትቻለሁ ብቻም ሳይሆን ምሬያለሁ፣ እግዚአብሔርም አይፈርድብኝም፣ እግዚአብሔርም ይምረኛል፣ እግዚአብሔርም ይተውልኛል፣ እግዚአብሔርም ይቀበለኛል የሚል ትምክህት ይሆናል። ምን? ምህረት። ምህረት በፍርድ ላይ ይመካል። ምህረት ለማያደርግ ምህረት የሌለው ፍርድ ነው የሚሆነው። ስለዚህ ዕለት ዕለት ከእግዚአብሔር ብዙ ይቅርታ ብዙ ምህረት የምንሻ ነን። ኃጢአታችንን እየተናዘዝን ንስሐ እየገባን የምንኖር ነን። በእንዲህ አይነት ሕይወት የምንመላለስ እኛ እግዚአብሔር እንደማይፈርድብን በእያንዳንዱ ድካማችን እግዚአብሔር እጁን ዘርግቶ እንደማይበቀለን እርግጠኛ የምንሆንበት ትምክህት እኛም ለሌላው የምናደርገው ምህረት ነው። የምትምሩ ሰዎች ክርስቲያኖች ስሙ፣ ከጨለማው ሥልጣን ላመለጠ በስሙ አምኖ ለዳነ የእግዚአብሔር ልጅ ለሆነ ልጅ ስለሆነ ወራሽ ለሆነ ከጌታ ጋር ክብር ከጌታ ጋር መንግሥት ከጌታ ጋር ግዛት ለሚጠብቀው ሰው የተላለፈ መልእክት ነው። በደምብ ስሙ። እናንተ ሰዎች በደምብ ስሙ። ድነናል የምትሉ ስሙ። እግዚአብሔር ምህረት አድርጎልኛል ብላችሁ የምታምኑ ሰዎች ስሙ። እናንተ ባደረጋችሁት ምህረት መጠን እግዚአብሔር በብዙ ምህረት በእናንተ ሕይወት ውስጥ ይኖራል። ምክንያቱም ከየትኛው መስዋዕት ይልቅ ምህረትን የሚወድ ከሚቃጠል መስዋዕት ይልቅ እርሱን ማወቅ ደስ የሚለው ከመስዋዕት በላይ ደስ የሚለው አምላክ ነው አምላካችን። ስለዚህ ምህረት ይብዛላችሁ። ይቅርታ አድርጉ፣ አትመጻደቁ። እኔ አይነኩኝም እንጂ ከነኩኝ እኮ አይሆንልኝም፣ እኔ በቃ በማንም ሰው ህይወት ስለማልገባ ሰው ወደ ህይወቴ ከመጣ ምህረት አላቅ፣ አንዴ በቃ ታግሼ ታግሼ ልቤ ከተዘጋ በቃ ማንም አይከፍተውም፣ ይሄ ከምላሴ ጸጉር ይነቀል፣ ምላሴ ጥቁር ነው ምናምን ምናምን እያል ራሳችንን እያመጻደቅን ተራራ ክለን የምንኖር ሰዎች ለክርስትናችን አይመጥንም፣ ላለንበት ክብር አይሆንም፣ ለሚጠብቀን በሰማይ ላለው ህይወት አይሆንም። በሰው ፊት ሊሆን ይችላል። ይሄን የሚያደንቅ ስለሚበዛ እልከኝነት አድናቂ ያተርፋል፣ ኃይለኝነት አጨብጫቢ ያተርፋል። በዚህ ዓለም ስርዓት ውስጥ ዓለም አሸናፊ የምትለው እልህኛውን አይደል፣ የሚባልለት ጀብደኛውን ፍቅር አይደለም የሚያስጨበጭበው፣ ይቅርታ አይደለም የሚያስጨበጭበው፣ ምህረት አይደለም የሚያስጨበጭበው። በዚህ ዓለም ውስጥ ምህረትማ የቂሎች ሆኗል፣ ይቅርታማ አቅም የሌላቸው ሰዎች ስራ ሆኗል። እንዴ የእግዚአብሔር ልጅ መስቀል ላይ ተሰቅሎ የሚያደርጉትን አያውቁምና ይቅር በላቸው ያለው አቅም አጥቶ ይመስላችኋል? ለማልኮስ የራራው እንደ ወንበዴ ሊይዙት ለመጡ ሰዎች የራራው ጉልበት አጥቶ ይመስላችኋል? ጴጥሮስ እኮ ቢላ መዞ የሰው ጆሮ ሲገነጥል ሰይፍ የሚመዙ በሰይፍ ይጠፋሉና ሰይፍህን ወደ ሰገባው መልስ፣ እኔ በወድ አባቴን ብለምን ከእናንተ ከአስራ ሁለቶቻችሁ የሚበዙ መላእክትን መናፍስትን እንደሚልክልኝ አታውቅም ነው ያለ። መላእክት ሊያጅቡት የሚችል የሰው አጀብ ሳይሆን መሬት ተሰንጥቃ ልትውጣቸው እንድትችል ማድረግ የሚችል ልዑል ምንም እንደማይችል በአስገራሚ ምህረት የሚያደርጉትን አያውቁም እያለ የቃተተ ህይወቱን የከፈለው ለምንድን? አያችሁ፣ የሰማይ ጥበብ ይሄ ነው። ጥበብም ቅድስናም ጽድቅም ቤዛነትም በክርስቶስ ተደርጎልናል። ሰማያዊቷ ጥበብ ይሄች ናት። የዚህ ዓለም ጥበብ ደግሞ በብዙ ተንኮል በልጦ በመገኘት ራቅጦ በመገኘት ሌላውን በማኮሰስ በሌላው ማንነት ላይ ተረማምዶ የሚፈልጉትን በማድረግ የተገለጠ ነው። ሰማይ ጥበብ ቅድስት የሆነችዋ እግዚአብሔር የገለጣት በክርስቶስ የበራችው መንግሥት ጥበብ
የዚህን ዓለም ጥበብ ከንቱነት ያደረገ ጥበብ ነው። በምህረቱ የምንደነቅ በምህረቱ የምንኖር ይቅርታ የምናደርግ ይቅርታ ባደረገልን መጠን የምናደርግ ደግሞ በምናደርገው መጠን ከሱ የምንጠብቅ ሆነን እንድንኖር ጌታችን መድኃኒታችን ኢየሱስ አስተምሮናል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል በሉ ነው ያለን። እኛም የበደሉንን ይቅር እንደምንል ይቅር በለን በሉ። እንግዲህ ቀጣዩን የቀረንን ደግሞ ነገና ከዛ ወዲያ እግዚአብሔር ባበዛልን ጸጋ መጠን እንመለከታለን። ጌታ እግዚአብሔር ነው በነገር ሁሉ ዕድል የሰጠን፣ ክብር ለስሙ ይሁን። አሁንም የቃሉን ደጆች ለሚከፍት ለአምላካችንና ለአባታችን ምስጋና ይሁን። ቅዱስ አምላካችን ሆይ እናከብርሃለን። ከደገፍከው ከረዳኸው ካገዝከው ቀኙን ከያዝክለት በቀር ማንም አንተን አያከብርህ። አባት ሆይ ያንተ ምሕረት ነው የሚያኖረን፣ ምሕረት ይብዛልን። በተወደደው ልጅ በኢየሱስ ክርስቶስ ስም አሜን። ተወደዳችሁ በጌታ ምሕረትና ጸጋ ኅብራችሁን በቃሉ በኩል እግዚአብሔርን የምታከብሩ ደግሞ በዜማ በዝማሬ እግዚአብሔርን እናመሰግን እናከብርና ወደ ጸሎት መርሃ ግብራችን እንሻገራለን። ናምናል thank you.
ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ እግዚአብሔርን አባት ብላችሁ ለመጥራት የልጅነት መብትና ስልጣን የተቀበላችሁ ሁላችሁም በጌታ ጸጋና ምሕረት በእግዚአብሔር ፊት የምንሆንበት የጸሎት ጊዜ ነው። ለጸሎት በእግዚአብሔር ፊት እንሆናለን። እንደ ጌታ ምሕረት እንጸልያለን። አስቀድመን በምስጋና ወደፊቱን ቀርባለን። ለስሙ የሚገባ የከንፈሮቻችንን ፍሬ ለአባታችንና ለአምላካችን እናቀርባለን። ከዛም ሲቀጥል እንደ ቃሉ ስለ ምሕረት እንጸልያለን። እግዚአብሔር አባታችን ሆይ ተመስገን። የብዙ ልጆች አባት ለም ድካማችን ስንፈናችን በስቶ ልጅ ያለህ በምድር ላይ ባይ መስለንም በዛ ዘመን እንኳን ለኤልያስ እኔ ብቻ ቀርቻለሁ ያለ ሲያጉረመርም ሲያኩተመትም ብቻህን አይደለህም ከሰባት ሺህ የሚበዙ ለጣዖት ያልሰገዱ አሉኝ ያልከኛ ጌታ አሁንም በሚሊዮን የሚቆጠሩ ብዙ ሰዎች በምድር ላይ እንዳሉ ያናምናለን። በፍጹም የልጅህ ደም ከንቱ አልሆነም ደግሞ ማይሆንም ምህረተኛን እንዳተረፈኛ እናውቃለን። የይቅርታህ የማዳንህ የበጎነትህ ምስክሮች ነን። ጽድቃችን አላቆመንም። በዚህ አገልግሎት መስመርም የግል ትጋታችን በፍጹም አላደረገንም። ጌታ ሆይ አንተ አባታችን በልጅህ የወለድከን ምህረት ያረክልን የተቀበልከን ይራራህልን እጆችህን የዘረጋህልን በልጅነት መብትና ስልጣን በፊትህ የምታኖረን አንተ ነህ። ጌታ ሆይ ክብርም ምስጋናም ኃይልም ላንተ ይሁን።
የወደድከን የወለድከን በሰማይ በምድር ያለው ቅዱስ ጌታችን ሆይ ክብር ላንተ ይሁን። እናመሰግናለን። በዘላለም ኃይልና ስልጣን በሰማይ በምድር ያለ በሞት በሕይወት ላይ ስልጣን ያለ ቅዱሱ እጅግ ከወደቅ ነው እጅግ ከተዋረድ ነው ከኛ ጋር በምህረት የተሳሰረ ይቅር ባዩ ክብር ላንተ ይሁን። ጌታ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ በሚለው ቃል ውስጥ ይቅርታህን አሰብን። በምህረትህ ባለጸጋ የሆንከውን አንተን አሰብን። አቤት ባትራራልን ጌታ ሆይ ይቅር ባትለን ምህረት ባታደርግልን አባት ሆይ ማን በፊትህ ይቆም ነበር? የማን ጽድቅ? እግዚአብሔር ሆይ የማን ቅድስና? ለማን በፊትህ መቆም አቅም ይሆናል? አንተ የሰማይ አምላክ አባት ሆይ ያቆመን ምህረት ነው። አንተ ምህረትን የምትወድ መሐሪ የሆንክ አምላክ በምህረትህ ባለጸጋ የተባለልን በትልቁ ፍቅርህ በበደላችን በኃጢአታችን ሙታን እንኳ በሆነን ጊዜ አስገራሚ ቸርነት ያረክልን የእኛ አባት ክብር ይሁንልን። ተመስገን። እናደንቀሃለን፣ እናከብረሃለን፣ እናመልካሃለን፣ እንሰግድልሃለን። ጥበብህ እጅግ የተመሰገነች በተረዱህ የምትመለክ እውነት የሆንክ መንፈስ የሆንክ ሕያው የሆንክ ቅዱስ የሆንክ የኢየሱስ ክርስቶስ አባት የእኛም አባት እግዚአብሔር አብ በጌታችን በኢየሱስ ክርስቶስ ስም ክብር ይሁንልህ። ታደግከን ጌታ ሆይ፣ እንደ ባለማዕረግ ቆጠርከን አከበርከን። እኛ ምንም አልነበርንም። ባሪያህ መዝሙረኛው ታስበው ዘንድ ሰው ምንድን ነው እንዳለው የክብርና የምስጋና ዘውድ የጫንክለት ሰው ምን ስለሆነ ነው እንዳለው ከመላእክት ይልቅ በጥቂት አሳነስከው የክብርና የምስጋና ዘውድ የጫንክለት ደግሞም ከለልከው ጋረድከው ታደግከው እንዳለ ይህን ሁሉ ያደረክለት የሰው ልጅ ምን ነበር? ጌታ ሆይ ክብራችንን የምናየው በአንተ ፍቅር ውስጥ ነው። ከዚያ ውጪ እኛ ደካማ ኃጢአተኛ የወደቅን በሞት የሚረታ ማንነት ያለን በልደት ወደዚህ ዓለም እንደመጣን በሞት ከዚህ ዓለም የምንወገድ ልዩ ልዩ አይነት ውጣ ውረድ ያለብን ሕይወታችን በደስታ በሐዘን የተዋጠ በከፍታ በውርደት የተሞላ ብዙ የሕይወት መሰናክል ያለብን ምስኪኖች መሆናችንን ነበር እኛ የምናውቅ። ግን ልጅህን አየነው ቀራንዮ መስቀል ላይ ስለ እኛ ሲቃተት ኤሎሄ ሲል በሁለት ወንበዴዎች መካከል ተቸንክሮ አንተም የሁላችንንም በደል ኃጢአታችንን ሁሉ እሱ ላይ ጭነህ የእኛን ቅጣት ሲቀጣ አየን። እንዴት እንደምትወደን እንዴት እንደተቀበልከን እኛ ለእኛ እንዲህ ብንሆንም አንተ ለእኛ እንዲህ እንደሆንክ ጌታ ሆይ አስተዋል ተመለከት። ይገርማል ምህረትህ ጌታ ሆይ፣ ይገርማል በጎነትህ። አንተ አስደናቂ አምላክ ፍቅር የሆንክ ጌታ የምትወደን ፍቅርም እንደዚህ ነው ተብሎ የተነገረልህ አንድያ ልጅህን ስለ እኛ አሳልፈ የሰጠ ቅዱስ ክብር ላንተ ይሁን። ተቀበልከን፣ እንደ ባለማዕረግ ቆጠርከን፣ በደል ኃጢአታችንን ይቅር አልክ። ተመስገን ተመስገን። አባ አባ ብለን የምንጮህበትን የልጅነት መብት የልጅነት ስልጣን ሰጠህን፣ እኛም ልጆች ሆን። ጌታችን ብለን መጥራት እንኳ የማይገባን እኛ ሎሌዎች ባሪያዎችህ ነን ማለት እንኳ የሚከብድብን አፋችንን ሞልተን አባታችን እንልሃለን። ምህረት አድርገህልን፣ ይቅርታ አድርገህልን፣ ተሸክመህ ራርተህልን፣ ምህረትህ ግሩም ነው ጌታ ሆይ። ተመስገን፣ ተባረክ፣ ተቀደስ። ይሄ ፍቅርህ የሁሉ ልቢንካ ጠላት ረግጦ እንደ ባሪያ የሚጫወትበት ህዝብና ወገን አንተን አባ ብሎ ጠርቶ የሚያርፍበትን ጸጋ ይቀዳጅ። እግዚአብሔር ሆይ በሞት ጥላ ውስጥ ያሉት ይትረፉ፣ የወደቁ የተሰበሩት ያምልጡ። የሰማይ አምላክ ጌታ ሆይ እጅህን ዘርጋ። አንተ ቅዱስ፣ አንተ ሕያው፣ አንተ ምሉ፣ አንተ አሸናፊ እጅህን ዘርጋ። አባት እጅህን ዘርጋ። የምህረት የመልካምነት እጅህ ጌታ ሆይ ዛሬም እኛን ያስመለጠ ቀኝህ ለብዙዎች ይሁን። እጅህን ዘርጋ። የተወደዳችሁ እግዚአብሔር ምህረት ባደረገላችሁ መጠን ምህረት ማድረግ ተስኗችሁ
በብዙ ድካም ውስጥ የምትገኙ ሰዎች እግዚአብሔርን ይቅርታ ጠይቁ። ደሞ አሁን በልባችሁ በጣም የተቸገራችሁበትን ከሰው ጋር ባለ ግንኙነት ልብባችሁ ላይ ከበደባችሁ ነገር አስቡ። በእውነት ጌታ ውስጥን መለወጥ ይችላል። እግዚአብሔር ይፈውሰን፣ እግዚአብሔር ይታደገን። እስኪ እኛ ምሕረት እናድርግ። ጥላቻ ያለብን ተበድለን ተጎድተን ተሰብረን ውስጣችን ቁስል ብሎ ያለ ሰዎች በእውነት ምሕረት እናድርግ። እንዴት እንደምንፈወስ እናጣጥ። ይቅርታ አርጉ ክርስቲያኖች፣ በደሙ የተዋጃችሁ በስሙ ምክንያት ለደረሰባችሁ ግፍና ግፊት በስሙ ምክንያት በሕይወታችሁ ለሆነው ነገር ሁሉ ምሕረት አድርጉ። መብታችሁን ስለመገፋታችሁ፣ ስለመጣላችሁ፣ ያናንተ የሆነውን ስለማጣታችሁ፣ በዚህ ስለመጎዳታችሁ ሁሉ ምሕረት አድርጉ። እግዚአብሔር ለነሱም ለምድሪቱም ምሕረት እንዲያደርግ እናንተም በእግዚአብሔር ፊት በዚህ መጠን ተቀባይነታችሁ ከፍ እንዲል ምሕረት አድርጉ። ይቅርታ አድርጉ። ተው፣ ጉዳታችሁን ተው። ምሕረት የምታደርጉት ስላልተሰበራችሁ አይደለም፣ ስላልተጎዳችሁ አይደለም። መስቀል ላይ በችንካር ተመቶ የሾህ አክሊል ተጭኖበት ጀርባው በጅራፍ ተተልትሎ አጥንቶቹ እየተቆጠሩ ደሙ እንደ ውሃው እየወረደ በብዙ ስቃይ በብዙ ጣር ውስጥ ሆኖ በሰፍነግ የተሞላ መራራ ነገር እንዲጎነጭ እንዲጋት እየታገሉት የሚያደርጉትን አያውቁምና ይቅር በላቸው ያለ እሱ ነው የኛ ጀግና፣ እሱ ነው የኛ አሸናፊ። ዓለም እንዲህ አይነቱን ልትረዳው አትችልም። እኛ በእግዚአብሔር ጸጋ ገባን፣ ተረዳ ነው። እሱ ነው የኛ አሸናፊ። እስኪ ይሄ በልባችሁ ይሳል። ይቅርታ አድርጉ። ምን ሆን እኛ የተሰቀለው ምሕረት ካረገ፣ የተቸነከረው ምሕረት ካረገ፣ የተገፋው ምሕረት ካረገ፣ በዚያ ሁሉ ክብሩ በዚያ ሁሉ ማንነቱ ላይ ዓለም እንደዛ ያቀለደችበት ይቅርታና ምሕረት ከለመነ እንደዛ በስቃይ ሆኖ እንኳ አባ ይቅር በላቸው ካለ እኛ ምንድን ነን? እኛ ምንድን ነን? በጥላቻ የታወርን እኛ ምንድን ነን? በሕይወት ያለን ያልተሰቀልን ያልሞትን እኛ ምንድን ነን? በእውነት ምሕረት እናድርግ፣ ይቅርታ እናድርግ። ከዛ በእግዚአብሔር ፊት እንዲያደርግልን ለምንሻው ምሕረትና ይቅርታ ደግሞ አፋችንን ሞልተን ምሕረት አድርግልን እንበለው። የተወደዳችሁ እንደ መጽሐፍ ትረካ እንዳትቆጥሩት፣ የተጻፈ እንደ ማንበብም እንዳታስቡ። ራሱ ጌታ እየተናገራችሁ እንዳለ እናንተን ለማበጀት እሱ ሲከብር በክብር ሲገለጥ አብራችሁ እንድትገለጡ ለዚያ ሞገስ ለዚያ ክብር ከእሱ ጋር በመወገን ለሚገኘው ከፍታ እግዚአብሔር እንዳሰባችሁ ቁጠሩ። እናንተ የተለየ መሐሪ እንደሆናችሁ እንዳታስቡ። በእውነት በተደረገላችሁ መጠን ማድረግ የምትችሉበት ጸጋ እንዲበዛላችሁ ጸልዩ። ጸልይ ጌታ ሆይ ይሄ ይሁን። ደግሞ ተወዳጆች በዚህ ሕይወት በእግዚአብሔር ፊት እንድትኖሩ እግዚአብሔርን በእውነት ለምኑት። የእግዚአብሔር ጸጋ እንዲበዛላችሁ አባት ሆይ ጸጋ ይብዛልን። አቅም ሁነን ጉልበት ሁነን ሰው በኃይሉ ችሎታ አይበረታም። አይችልም፣ ሰው ካረዳኸው አይችልም፣ ማንም አይችልም። አባ አንተ አባታችን የወለድክን አባት በመከራ በጣር በስቃይ የወለድከን ደምህን ሰጥተህ ያገኘህን ተዋርደህ ያከበርከን ተጥለህ ያነሳህን የኛ አባት እንደ ቃልህ በፊት የምንኖርበት ጸጋ ይብዛልን። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ እንዳለ ብላቴና ይኸው ወደ ጸጋ ዙፋን በእምነት መጣን። እንደ ቃል ይሁንልን በኢየሱስ ክርስቶስ። እንግዳ የሆናችሁ ሰዎች በእግዚአብሔር ፍቅር የእግዚአብሔር ሆናችሁ ለዘላለም ከጌታ ከኢየሱስ ክርስቶስ ጋር ነግሳችሁ ከብራችሁ ከዚህ ጨለማ ዓለም አምልጣችሁ መኖር የምትሹ እናንተ አጋጣሚ በሚመስል አጋጣሚ ይህንን መርሃ ግብር የምትሳተፉ ይሄ የጌታ ጥሪ ነው። ለጥሪው ምላሽ ስጡ። የጌታ መንፈስ ልባችሁን ያሳርፋል። እስራታችሁን ጌታ ይቆርጣል። ከኔ ጋር አብራችሁ ጸልዩ። እግዚአብሔር ሆይ
ስለጠራኸኝ አመሰግንሃለሁ። እንድሰማህ እድል ስለሰጠኸኝ አከብርሃለሁ። ኃጢአቴን ይቅር በል። ስለ እኔ ልጅህን አሳልፈ እንደሰጠ አምኛለሁ። ስለ ልጅህ ስለ ኢየሱስ ይቅርታ አድርግልኝ። በዘላለም ሕይወት ተስፋ ካንተ ጋር እንድጣበቅ መንፈስህ ይርዳኝ። ይቅርታ ስላረክልኝ ስለ እኔም ተሰቅለህ ልታድነኝ ዋጋም ስለከፈልክልኝ ክብሩን አንተ ውሰድ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ በእግዚአብሔር ጸጋ ምሕረት የቆማችሁ ወገኖች ደግሞ እንጸልይ። አገልግሎታችን ለእግዚአብሔር አሳልፈን እንሰጣለን። የተጨነቁ ሰዎች አስቡን ያሉንን እናስባለን። ታመሙ ሰዎችን እግዚአብሔር እንዲፈታ እንዲፈውስ እንጸልያለን። ስለ ሀገራችን ሰላም እንማልዳለን። በዓለም ላይ ስላለው ነገር ሁሉ ለሚገዛ ጌታ ስልጣን፣ ኃይል፣ ጌትነት ሁሉ የእሱ ለሆነ ጌታ በእውነት እንናገራለን። እግዚአብሔር ሆይ አገልግሎታችንን አስፋ። የሚሰሙን አንተን ይስሙ። እናንተን የሚቀበል እኔን ይቀበላል ያልክ አንተ ነህ። እንደ ቃል ይሁንልን። ለእኛ ልባቸውን የከፈቱ እጆቻቸውን የዘረጉ በራቸውን የከፈቱ ሁሉ አንተን ያስተናግዱ። ጌታ ሆይ አንተን ያስተናግዱ። አንተ የምሕረት አምላክ የቸርነት ሁሉ ባለቤት በሰማይ በምድር ያለኸው ልዑል በእውነት ይሄ ይሁንልን። አብረውን የሚያገለግሉ ሰዎችን ሁሉ ባረክ። አገልጋዮችን በደምህ ሸፍን። በልዩ ልዩ ስፍራ በወንጌል ላይ የሚነሳ የጠላት ምክርና ተንኮል በስም ኃይል የፈረሰ ይሁን። ጌታችን አምላካችንና መድኃኒታችን ሆይ በስም ኃይል የጠላት ሐሳብ ምክር ተንኮል ሁሉ ይፈራርስ። ይህን እንማልድሃለን። ደግሞም ጌታ ሆይ ታመው ተጨንቀው ግራ ተጋብተው ያሉ ሰዎችን ጠላት እንዳይነጥቅ እንዳይገድላቸው ወደ መቃብር ንስሐ ሳይገቡ እንዳይወርዱ እንዳይሞቱ ጌታ ሆይ እጅህን ዘርጋ። የታመሙ የተጨነቁ ሰዎች ይፈወሱ። ከሁሉ በላይ ኢየሱስ ክርስቶስን በማመን የሚገኘውን ሕይወት ተቀላቅለው ተቀዳጅተው ድነው ይረፉ። እግዚአብሔር ሆይ አይሞቱ፣ ጠላት አይግደላቸው። እጅህን ዘርጋ፣ የምሕረት እጅ ይታደጋቸው። በሰማያት ያለኸው ቅዱስ የሆንከው ሕያው የሆንከው እውነት የሆንከው ጻድቅ የሆንከው የእኛ ጌታ እንደሱ ይሆንልን። ደግሞ ምን ማልድሃለን? አባት ሆይ ሆስፒታል ያሉትን ፈውስ። በየቤቶቻቸው የተኙትን ደግፍ። አቅም ጉልበት የሌላቸውን ታደግ። በሕይወታቸው መከራ የጸናባቸውን ፈተና የጸናባቸውን ልዩ ልዩ አይነት የሕይወት ውጣ ውረድ ጌታ ሆይ ያለባቸውን ሁሉ ታደግ። እንደ ድካማችን እንደ ልፋታችን አልሆን አለን ለሚሉ ለምስኪኖች፣ ለረሃብተኞች፣ ለድሆች ሁሉ እጅ በጽድቅ ይዘርጋ በጌታ በኢየሱስ ክርስቶስ ስም። ደግሞ እንጸልያለን ጌታ ሆይ እንለምናሃለን። አንተ በሰማያት ያለኸው ቅዱስ እንማልድሃለን። እንደ ቸርነት እንደ ምሕረትህ ብዛት ደግሞም እንደ መልካምነትህ ለብዙዎች ረፍት ሆኖ ብዙዎች ተፈውሰው እግዚአብሔር ታደገኝ ሲሉ እንድናይ ምሕረትህን እንለምናለን። ሀገራችን ኢትዮጵያን ማስባት ዘመን ጊዜ እየቆጠረ የሰው ደም የሚጠጣ መለያየት መበጣበጥ የሚሆን ክፉ ኃይል በስም ኃይል ይወደቀ ይሁን። እግዚአብሔር ሆይ ሀገር እንዲመሩ ስልጣን የሰጣቸውን መብት የሰጣቸውን አንተ ምራ። አስተዳዳሪዎቻችንን አስተዳድር። ስልጣን ያላቸውን ሰዎች ጌታ ሆይ በነገር ሁሉ እርዳ፣ ደግፍ። በማስተዋል በጥበብ ተሻግረው እንዲያሻግሩ ቀኛቸውን ያዝ። አባት ሆይ እንለምንሃለን። በአንበጣ መንጋ፣ በጎርፍ፣ በጦርነት ስጋት፣ በልዩ ልዩ ጭንቀት ውስጥ ያሉትን ሁሉ ጎብኝ። እግዚአብሔር ሆይ የእኛን ያህል እድል ያጡ በሰላም ወጥቶ መግባት ጭንቅ የሆነባቸውን ሰው እንዳወሬ የሚፈሩትን ሰዎች ልብ ሁሉ አሳርፍ። የዚችን ሀገር ታሪክ ቀይር። የመገዳደል፣ የመጠላላት፣ ያለመፈላለግ እግዚአብሔር ሆይ ግፍ፣ አመፃ የሞላበት ተንኮል የሞላበት ሕይወት በኢየሱስ ስም ይለወጥ። እግዚአብሔር ሆይ ምሕረት አድርግ። ደግሞም በኤርትራ ያሉ ወገኖቻችንን አስብ። ቅዱስ አባት ሆይ በፊትህ በጸሎት በቆምን ጊዜ ሁሉ እንድናስባቸው አደራ ያሉንን አንተ አስባቸው። በመላው ዓለም ያሉ ወገኖቻችንንም ተመልከት ጌታ ሆይ። በአረብ አገሮችና በልዩ ልዩ የዓለማችን ግዛቶች እንደ ጨው ለተበተነው ብዙ መከራ ላለበት ክብር ላጣው ለተዋረደው ረሃብተኛ የረሃብተኛ አገር ወገን ሕዝብ ለተባለው ሁሉ ቸርነትን አድርግ።
የዚችን ሀገር ታሪክ ለውጥ። ጌታ ሆይ ፍቅርህን ለሁሉ አብዛ፣ ማስተዋልህን ስጥ። ስጋቶች የሆኑትን ስጋቶች ሁሉ አንተ ከዚች ምድር አንሳ። እግዚአብሔር ሆይ በመልካም አኗኗር በአንተ በረከት በአንተ ጸጋ ብዙዎች ተጎብኝተው ከመከራ አምልጠው የምናይባት ምድር ትሆንልን። ጌታ ሆይ በአገር ልጅነት፣ በዘር በቋንቋ፣ በአብሮ አደግነት፣ በሃይማኖት ኅብረት፣ በልዩ ልዩ ማኅበራዊ ጉዳይ ለተቧደኑን ለምናውቃቸው ብቻ ለምንህም ለሰው ሁሉ በሚሆን ምሕረት ጌታ ሆይ እጅህን እንሻለን። ያለ ቆዳ ልዩነት፣ ያለ ዘር ብሔር ቋንቋ ልዩነት ለመላው የሰው ዘር ሁሉ በሚሆን ቸርነት እጅህን ዘርጋ። አባት ሆይ ምድራችንን አሳርፍ። መንግሥት ይዘህ ልትመጣ በክብር ወደ ላይ የሄድክ ተመልሰህ የምትመጣ ጌታችን መድኃኒታችን ሆይ ምድራችንን አስብ፣ የተጨነቁትን ሁሉ አሳርፍ፣ መከራን ከኛ ርቅ። በጸሎት በፊትህ በቆምን ጊዜ እንድናስባቸው አደራ ያሉንን ሁሉ አንተ ተመልከታቸው። እግዚአብሔር ሆይ ደግሞ ከሁሉ በላይ በዚች ሀገርና በመላው ዓለም በስምህ ተሰብስበው አንተን በጽድቅ ለማምለክ ቃልህን ለመማር ከአንተ ጋር ለመሆን ራሳቸውን ለሰጡት ሁሉ የሚሆን ጸጋህ ይብዛ። ጉባኤያቱን ሁሉ ባርክ፣ የሚያገለግሉ በደም ሸፍን። በስሜ የተጠሩትን ሁሉ ጌታ ሆይ አጎልምት። እግዚአብሔር ሆይ በመልካም ነገር ጎብኘን። የምትሰማ ሰምተህ የምትመልስ ቅዱስ የሆንክ ሕያው የሆንክ ንጹሕ የሆንክ ታላቅ የሆንክ አባትና አምላክ አለህን፣ ተመስገን። ጌታ ሆይ ቀሪም ሰዓት ተረከብ፣ እንደገናም የቃልህን ደጆች ክፈትልን። ምስጋና፣ ክብር፣ ውዳሴ፣ አምልኮ ለአንተ ይሁን በተወዳጁ ልጅ በጌታችን በኢየሱስ ክርስቶስ ስም ለዘለዓለሙ አሜን። የተወደዳችሁ የእግዚአብሔር ልጆች በያላችሁበት በልጅነት መብትና ስልጣን ከእኛ ጋር እግዚአብሔርን አባ ብላችሁ የምትጠሩ የእግዚአብሔር ልጆች ጸጋና ሰላም ይብዛላችሁ። የዚህን ቀጣይ ክፍል በነገ ዕለት እንመለከታለን። ለምክር፣ ለተግሳጽ፣ ልብን ለማቅናት በሚሆን ቸርነት እግዚአብሔር በቃሉ ወደ ሕይወታችን እንደመጣ እናምናለን። ቃሉ ለፍርድ የሚደመጥ አይሁን። በእያንዳንዱ ቀን ሕይወታችንን በቃሉ መስታወት እያየን እያረቅን እያስተካከልን ቶሎ የሚከበንን ሸክማችንን ሁሉ በደሙ ኃይል በስሙ ጉልበት ከኛ እየጣል የእምነታችን ራስና ፈጻሚውን ተመልክተን በፊታችን ያለውን ጉዞ የእምነት ጉዞ ሩጫ በትዕግስት እንድንሮጥ ጸጋው በነገር ሁሉ ይደግፈን። ክብርና ምስጋና ለአምላካችንና ለአባታችን ለልዑል እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። እግዚአብሔር ይመስገን። የዚህን መልእክት ቀጣይ ክፍል በነገ ዕለት እንመለከታለን። ጸጋው በነገር ሁሉ ይደግፋችሁ። ወስብሐት ለእግዚአብሔር። Yeah.
ሰባቱ መቅረዝ አሉ በፊት ዛሬም ሕያው ነው ታላቅነት የዝግባዋና ተንቀጠቀጠ ድምፅህን ሰምቶ ሞት ደነገጠ አሜን ያትያጎ Thank you.